እሺ ሊንካፕ አዲስ የሚዲያ እና ኢቨንት ድርጅት ነው ከተቋቋመ 4 አመት ሆኖታል አሁን ሶ ያው ሚዲያ እና ኢቨንት ሲባል ሁለቱ በጣም ዩ ኖ በየራሳቸው እንችሎ ትልልቅ ሴክተሮች ናቸው ሶ አዝ አ ሚዲያ ካምፓኒ የምንሰራቸው ስራዎች እንደ ሚዲያ ካምፓኒ የምንሰራቸው ስራዎች ዲጂታል ማጋዚን አለን ሊንካፕ አዲስ የሚባል ዲጂታል ማጋዚን አለን ለለፉት 4 አመቶች ያው ይወጣል በየወሩ በወራንድ ጊዜ ይወጣል ከዛ ውጪ ደግሞ አዝ አ ሚዲያ ካምፓኒ ሶሻል ሚዲያ ላይ በጣም ሂውጅ ኢንጌጅመንት አለን ወደ 4 ሚሊዮን ሜጀር ፕላትፎርሞች አሉን around 80,000 to 100,000 people follow ያደርጉታል ከሰማንያ እስከ 100 ሺህ ብራለ 100 ሺህ ሰው አካባቢ ድረስ እንትን ያደርጉታል follow ያደርጉታል እንደ ልዩ ዝግጅት አዘጋጅ ደግሞ የምንሰራቸው ስራዎች የራሳችን ኢቨንቶች ዲዛይን አድርገን ኤክዚኪዩት እናደርጋለን የተለያዩ ቦታዎች ላይ በጣም ብዙ ኢቨንቶች አሉ ልዩ ልዩ አይነት ኢቨንቶች ነው የምናዘጋጀው ከትንንሽ ፓርቲዎች ጀምሮ ፌስቲቫሎች አሉን ኤክስፖዎች አሉን ባዛሮች አሉን and so on so forth so እንደ ኢቨንት ኦርጋናይዘር ያንን እንሰራለን ከዛ ውጪ ደግሞ እንደ ኢቨንት ሶሉሽን አገልግሎት አቅራቢ ደግሞ ቲኬቶችን እንሸጣለን ለተለያዩ ኢቨንቶችን ወስደን አምጥተን ቲኬቶችን ያ ፕላትፎርም ላይ እንሸጡ እናደርጋለን በጣም ብዙ የሚያቀለው ነገር አለ ፎርስ ምክንያቱም እኛ ያው እንዳልኩሽ ኢቨንት ኦርጋናይዘር ነን ኢቨንት ኦርጋናይዘር ሆነን ነው ኢቨንቶችን እናዘጋጃለን እንትኖቻችን ኦዲየንሶቻችንም እኛ ጋር ሲመጡ ገንዘባቸውን ተሸክመው ነው የሚመጡት እኛም ደግሞ ኢቨንታችንን አዘጋጅተን ገንዘብ መሰብሰበው በካሽ ነው ካሽ ላይ ብዙ የማርጅን ኦፍ ኤረሩ በጣም ሰፊ ነው ከዛ በኋላ ደግሞ ዩ ኖ ገንዘቡን ይዘን ስንንቀሳቀስ ብዙ የሴፍቲ እና ምናምን ኢሹዎች አሉ እንደገና ደግሞ አዘ ካንትሪም ደግሞ የገንዘብ ፖሊሲው ሞር ኢንቱ ወደ ዲጂታል ሊድ ስለሚፈልግ ብዙ ካሽ አይበረታታም ስለዚህ ለኛ በጣም ብዙ ሀስል በጣም ብዙ ምናባክነው ኢነርጂ ይቀንሳል በጣም ለኦዲየንሳችንም እንደዛው ማለት ነው ቻፓን ይመረጥንበት ምክንያት አሰራሮችን ስለሚያቀል ነው ኦር ኮንቪኒየንስ በማይት ይመረጥነው ምክንያቱም እኛ ቻፓ ጋር ከመጣታችን በፊት ሌሎች ፔመንት ፕላትፎርሞች ላይ ኢንተግሬት ለማድረግ ሞክረናል አብረን ለመስራት ሞክረናል ግን ችግሩ ምንድነው እሱ እያንዳንዱ ፕላትፎርም ጋር ለየብቻ ነው የምንሰራው ስለዚህ አንድ ባንክ ጋር እንሄዳለን ኢንተግሬት ለማድረግ እንሞክራለን ብዙ ፕሮሰስ አለው አግሪመንት እንፈርማለው ዶክመንት ባላክ አለው ምናምን ብዙ ሰው ጋር ተነጋግረናልሽ ምናምን ከዛ ደግሞ እንደገና ሌላኛው ጋር ስንሄድም እንደዛው እንደገና ሌላኛው ጋር ስንሄድም እንደዛው ቻፓ ዩዞ የመጣው ሰርቪስ በጣም ኮንቪኒየንት ነው ለኛ ምክንያቱም 3 4 5 የሚሆኑ አክቹሊ ሞር የሆኑ ፔመንት ሶሉሽኖችን አንድ ላይ ይዞ እንደ ፓኬጅ ነው የሚያቀርበው ሶ ለኛ ያንን በጣም ብዙ ሰዎች ጋር በመነጋገር ብዙ ስቴክሆልደሮች ጋር በመነጋገር የምናጠፋውን ጊዜ በጣም ባንድ ከአንድ ስቴክሆልደር ጋር ብቻ ተነጋግረን ፈታ ነው ማለት ነው የመጀመሪያው ሂደቱ በጣም ቆንጆ ነበር የቻፓ ቲም ኢኒሼት ያደረግነው እንትኑ እኛ ነን ቻፓ ጋር እንስራ ኢንተግሬት እናደርግ የሚለውን ሀሳብ ያነሳ ነው እኛንን መጀመሪያ እንትኑ ስናይ ቻፓ እንደ ፔመንት ፕላትፎርም መቋቋሙ ስናይ ፊቸሮቹን ስናይ ለምን አብረን አንሰራም ብለን ኢኒሼት አደረግን ኢኒሼት ካደረግን በኋላ የቻፓ ቲም ፕሮፌሽናል ነበር የነበረው ኮሚኒኬሽን ቻናሉን ፕሮፐርሊ ወዲያውኑ ሴታፕ አድርገው የምንጠይቃቸው ጥያቄዎች በአግባቡ እና በፍጥነት እየመለሱ የሚያስፈልገን ሪሶርስ እያቀረቡ ኢት ዋዝ ሪሊ ፕሮፌሽናል በጣም ፕሮፌሽናል የነበረው ሶኛም ደስተኞች ነን እንዴት በጣም ባጭር ጊዜ ውስጥ ነው ሁሉ ነገር ፎም ኢንድ ቱ ኢንድ ከኢኒሼት ከተደረገበት ኢንተግሬት አድርገን እስከምንጨርስበት ጊዜ ድረስ የነበረው ፕሮሰስ በጣም አጭር ነበረ አራውንድ 5 10 ቀን እንደዚህ ቢሆን ይፈጫው ከሌሎች ፕላትፎርሞች ጋር እንደዚህ ለማድረግ የሞከር ነው በጣም ብዙ ጊዜ ፈጅቶብን 2 3 ወር ፈጅቶ ስቲል ያልተጠናቀቁም አሉ ሶ የቻፓ ኢት ዋዝ ፕሮፌሽናል ፈጣን ነበር እንግዲህ ቀራ የምለው ሐሳብ ለኛ እንደ ስታርታፕ እኛም ስታርታፕ ነን እና አዚ ስታርታፕ ቻፓ ጋር መተን ቻፓ ጋር ኢንተግሬት ያደረግነው ዩ ኖ ዝም ብሎ ክላይንት እንደማግኘትና ወይም ደግሞ በቃ ሰርቪሱን ወስደን ሌትስ ዩዝ ኢት እንደማለት ብቻ ሳይሆን ኢኮሲስተሙንም ሰፖርት የማድረጊያ ሾ ኦፍ ሶሊዳሪቲ እና ምክንያቱም ይሄ ኢኮሲስተም እንዲያድግ ከፈለግን እንደዚህ አይነት አዳዲስ የሆኑ ኢኖቬቲቭ የሆኑ መንገዶች ሲገኙ እኛም ራሳችን አዝ አርሊ አዶፕተር ቀድሞ ነገሮችን እንደሚጠቀም አካል ተጠቅመንባቸው አስተያየት እየሰጠን አብረን ማሳደግ ይኖርብናል ቻፓም እኛን ኢንተግሬት ለማድረግ ሲመርጥ እንደ ክላይንት ብቻ አይመስለኝም በት ኦልሶ ስታርታፕ ኢኮሲስተሙን አብሮ ለማሳደግ ካለ ስፒሪት ነው እና ይሄ ደግሞ በጣም ጠቃሚ ነው ሁላችንም ሁሉም ሰው ብዙዎቻችን እዚህ ስታርታፕ ኢኮሲስተም ውስጥ ያለን ሰዎች ብዙዎቹ ወጣቶች ናቸው
ሪል እንጨምሮ አዳዲስ ነገሮች እንጠቀማለን አዳዲስ ነገሮች ለማምጣት እንሞክራለን ሶ አንዳችን ሌላኛችን የምንሰራውን ስራ እየደገፈን ክላይንት በመሆን አስተያየት በመስጠት መደገፍ ለኢኮሲስተሙ ድጋፍ በጣም ጠቃሚ ነው